ለአሸባሪ ሸኔ ለማድረስ ሲጓጓዝ የነበረ ሀምሳ ዘመናዊ የመገናኛ ሬዲዮ ዝ የመረጃ ቴክኒክ ቡድን በቁጥጥር ስር ሆኗል። በመራብና ምስራቅ አሪሲ ለሚንቀሳቀሰው የሸኔ ክንፍ ብድብቅ ለማድረስ ሲጓጓዙ የነበሩ ዘመናዊ የመገናኛ ሬዲዮኖች በቁጥጥር ስር መዋላቸውንም የደቡብዝ ህብረት ዘመቻ መምሪያ የኃይል ስምሪትና ሞቢላይዜሽን ቡድን ኃላፊ ሌተናል ኮሎኔል ደረጀ ገደቻ ገልጸዋል ምዕራብ አርስና ምስራቅ አርስ ዞን የሚንቀሳቀሰው ለአሸባሪው ሸኔ ቡድን ለመድረስ የነበረ አመራሩም ተቀባይ የነበረው ቻይና የሚባል በቅጽል ስሙ የሸኔ አሸባሪው ሸነ ቡድን የሎጂስቲክ አመራር ለሱ ሊደርስ የነበረ አድራሹም እዚህ ተቀብሎ ከሻሸመነ ሊያደርስ የነበረው ጋድሳ እርባ የተባለ ግለሰብ ነው እሱም አብሮ ንብረቱ በቁጥጥር ስር ልውል ችሏል። ለአሸባሪ ቡድኑ የሎጂስቲክስ ክንፍ ለማድረስ ሲንቀሳቀስ በቁጥጥር ስር የዋለው ከአዲስ ኤርባ የተባለው ግለሰብ ከዚህ ቀደምም በዚህ መልኩ የጦር መሳሪያ ማድረሱን ተናግረዋል ሰላምን በማደፍረስ ሀገርንና ህዝብን በሚጎዳ እኩይ ተግባር ላይ በመገኘቱ መጸጸቱን የገለጸው ከአዲስ ኤርባ በመሰል የአሸባሪዎችን እንቅስቃሴ የሚያግዙ ተግባራት ላይ የተሰማሩ ግለሰቦች ከድርጊታቸው እንዲቆጠቡም ምክራ አዘል መልእክቱን አስተላልፈዋል ባጃጅ ያዘወረ ድራርቱት ሁሉ ህንፃ ስር ተቀጣጠርንና እዛ መጥቶ አቀበለኝ ከዛ በተከራየልኝ ባጃጅ ተሳፍሬ እየርኩ ነው የተያዝኩት የዚህ አይነት ስራ ለሚሰሩ ሰዎች የማስተላልፈው መልእክት ድርጊቱ ህገወጥና ወንጀል ነው ለገንዘብ ብላችሁ ያልሆነ ነገር ውስጥ አትግቡ መነሻውን ከጎረቤት ሀገር በማድረግ ምዕራብ አርሴዞን ዞን ሻሸምን ከተማ ቀበለ 04 የተያዘ ሲሆን ይህ ንብረት ልያዝ የቻለውም ጥበብ በተሞላበት በተሰራው ስራ የኢዙ መረጃ ቴክኒክ ቡድን ባደረገው ክትትልና ከአንዳንድ ምንጮች በተገኘ ኢንፎርሜሽን መሰረት በቁጥጥር ስር ልውል ይችሏል እስከ 16 ቻናል ያላቸው ሬዶች ናቸው ስሪታቸው ቻይና ስሪት ናቸው ባዮፊንግ የሚባሉ በጣም ዘመናዊ ሬዲዮዎች ናቸው ከነ ሙሉ አክሰሰሪ ያቸው አንዱ ሬዲዮ ሙሉ አክሰሰሪ ካራት እና ከአምስት የሚበልጡ አባሪቃዎች ያሉት ነው የግንኙነት መሳሪያዎቹ በአሸባሪ እጅ ገብተው ቢሆን ኖሮ በመከላከያ ሰራዊቱ ፈርጣማ ክንድ ተመቶ በየጫካው የተበታተነ ኃይሉን ለማደራጀት ሊጠቀምበት ይችል እንደነበርም ተጠቁመዋል